በዓለም የፖለቲካ ታሪክ እንደሚነግረን ሀገራት ከቅርብ ጎረቤቶቻቸው ለጋራ ፍላጎታቸውና ጥቅማቸው ሲሉ በጋራ ለመስራት ውል አስረው ዝምድና ይመሰርታሉ። በጥንቱ ዘመን የተጀመረው ይኸው የመንግስታት ማህበር ባህል ዛሬ ላይ ባህርና ውቅያኖስ ሳይግዳቸው የዛሬዎቹ የመንግስታት ማህበራት ተበራክተው ይገኛሉ። በታሪክ እንደሚታወቀው የዝምድናቸው ምሰሶዎች የጋራ ጸጥታና ደህንነት አሊያም ንግድና ኢኮኖሚ ተፈጥሮ ሀብት እልፍ ሲልም አካባቢውና ዓለም አቀፋዊ ጉዳዮች ሊሆኑ ይችላሉ። እንዲህ ይያሉ ዛሬ በአገራቱ የሚመሰረቱት ማህበራት ቁጥር 300 ገደማ ደርሷል ይባላል። አገራችን ኢትዮጵያም እንደ ተባበሩት መንግስታትና የአፍሪካ ህብረትን የመሳሰሉት ትላልቅ የመንግስታት ማህበራት ከመሰረቱት ቀዳሚዎች አገራት አንዷ በመሆኗ ትታወቃለች። በንግድና በኢኮኖሚው ዘርፍ ኢትዮጵያ ከምትሳተፍባቸው አካባቢያዊ ትብብሮች መካከል የጋራ ገበያ አንዱ ዘርፍ ነው። በዚህ መሰረት የምስራቅና ደቡባዊ የጋራ ገበያ ወይም በእንግሊዘኛ ምህጻረ ቃሉ ኮሜሳ አንዱ ነው። ከሰሜን ሊቢያ ተነስቶ እስከ ስዊዘርላንድና የማዳጋስካር ደሴት ያሉት የአፍሪካ ደቡብ ክፍል የሚያካልለው በደቡብ ዊ ምስራቅ የአፍሪካ የጋራ ገበያ ኮሜሳ የ21 አገራት ማህበር ሲሆን በቀጠናው 750 ሚሊዮን የሚጠጋ ህዝብ የሚኖርበትና በአመት ወደ 85 ቢሊዮን ዶላር የሚጠጋ የንግድ ልውውጥ ይደረግበታል። ታዲያ በዚህ ሰፊ ገበያ የኢትዮጵያ ተሳትፎ ላይ ያተኮረ የፖሊሲ ምክረ ሐሳብ አዲስ አበባ ንግድ ምክር ቤት አዘጋጅቷል። በቅርቡ በተዘጋጀው የህው ምክረ ሐሳብ አገራችን የህው የንግድ ትብብር እያደገ ሄዶ ወደ ነጻ የንግድ ቀጠና ሊሸጋገር አንድ ያለ በሚገኝበት በአሁን ወቅት መንግስት የነጻ ገበያ ስምምነቱን ለመቀበል እያሰበበት እንደሆነ ይነገራል። እንደሚታወቀው መንግስታት ወደ አንድ ስምምነት ሲገቡ ከብሔራዊ ጥቅም አንጻር አውጥተው አውርደው ሲያበቁ ነው። ይህንን ከባባዊ የንግድና የኢኮኖሚ ክስተት በመገምገም አንድ ጥናታዊ ምክረ ሐሳብ አዘጋጅቷል። የጥናቱ ምክረ ሐሳብ መንግስት የአባልነት ሂደቱን እንዲያፋጥን የሚጠይቅ ሲሆን ዝርዝር የፖሊሲና የመዋቅር ማሻሻያዎች እንዲደረጉም ይጠቁማል። ኢትዮጵያ የኮሜሳ አባል የሆነችው ያኔ የጋራ ገበያው መጠሪያው የጉምሩክ ማህበር የሚባልበት ወቅት ነው። እስከ ዛሬው ድረስ ኢትዮጵያ የቀጠናውን የገበያ ስምምነት ሳትፈርም የቆየችበት ዋናው ምክንያት የአገር ውስጥ ኢንዱስትሪዎቻችን አቅም ደካማ መሆን ነው። የምክር ቤቱ ምክረ ሐሳብ ደግሞ ለተደጋጋሚ አመታት የሚታየው የንግድ ሚዛን ጉድለት አንዱ ነው ሲል ይጠቁማል። ለዚህም እንደ ኢትዮጵያውያኑ ዘመን አቆጣጠር 2008 የወጣው የብሔራዊ ባንክ ሪፖርት መሰረት 13.4 ቢሊዮን ዶላር የንግድ ሚዛን ጉድለት በኮሜሳ ገበያ ላይ ታይቶ ነበር። ይህም ማለት በንግዳችን ስንታይ አትራፊዎች አይደለንም ማለት ነው። እንዲሁም ሆኖ ከ1997 እስከ 2003 ዓመተ ምህረት ባሉት አመታት ኢትዮጵያ ወደ ኮሜሳ ገበያ ከላከችው ወጪ ንግድ በተገኘው ገቢ 12 ሚሊዮን ዶላር ነበር። ይህም የሀገራችን ከጠቅላላው ወጪ ምርት 4% ያህል ሲሆን የኢትዮጵያ ገበያ ድርሻም ከ4% አይበልጥም። በአባል ሀገራቱ የንግድ ልውውጥ ዋና ዋና ሸቀጦች መካከል የነዳጅ ዘይት፣ መዳብ፣ ሰሊጥ፣ ሲሚንቶ፣ ስኳር፣ በቆሎ፣ መድኃኒትና የኤሌክትሮኒክስ እቃዎች ይገኙበታል። ባለፉት 5 አመታት ውስጥ በኮሜሳ የእርስ በእርስ ግብይት ብሩንዲ፣ ሲሸልስ፣ ሞሪሺየስ፣ ዚምባብዌና ዛምቢያ ከወጪ ገቢ ንግዳቸው አትራፊዎች ሲሆኑ ሱዳን፣ ኢትዮጵያና ግብጽ ደግሞ የንግድ ሚዛን ጉድለት ታይቶባቸዋል ወይም አላተረፉም ማለት ነው። የገበያና የምጣኔ ሀብት አዋቂዎች በኮሜሳ ያለው ገበያ ደካማ እንዲሆን ካደረኩት ምክንያቶች መካከል አባል ሀገራቱ በአብዛኛው ተመሳሳይ የግብርና ምርት አቅራቢዎች መሆናቸውና የቴክኖሎጂ፣ ኬሚካል፣ የተሽከርካሪና የኤሌክትሮኒክስ ምርቶች እርስ በእርስ ማቅረብ አለመቻላቸው ነው ይላሉ። መንግስት ኢትዮጵያ የአፍሪካ የቴክኖሎጂና የኢንዱስትሪ ለማድረግ ወጥ ነው እየሰራ ነው። የገበያውን አማራጭ አስቀድሞ በማጥናት ይመስላል በኢትዮጵያ ተመርተው ወደ ኮሜሳ ገበያ ምርታቸውን ከሚያቀርቡት ዘርፎች መካከል የዘመናዊ ተንቀሳቃሽ ስልክና የጭነት 80% አገር ውስጥ የተፈበረኩ ካሚዮኖች ይገኙበታል። በጥናቱ ውጤት በመከተል በኮሜሳ ገበያ ተዋናይ ከሆኑት 2 ሀገር በቀል አምራቾች ኩባንያዎችን ለአብነት አቅርበን ስለ ገበያው የገበያ እድሎች፣ ተግዳሮቶችና ስጋቶች ባለቤቶችን አካተን የዛሬውን ጥንቅር ይዘን ቀርበናል። በአካባቢ ገበያዎች ለመሳተፍ የአብዛኞቹ አገር በቀል አምራቾችን ጥያቄ ምን ያህል ብቁ ተወዳዳሪዎች ነን የሚለው የአብዛኞቹ ነጋዴዎች የስጋት ምንጭ እንደሆነ በስፋት ይነገራል። ይህ ስጋት የነጋዴው ብቻ ሳይሆን የመንግስትም ጭምር እየሆነ መጥቷል። ይህ ጥያቄ ላለፉት 7-8 ዓመታት ስናነሳቸው የነበሩ ጥያቄዎች ናቸው። የመጀመሪያ እነዚህ
ባይላተራል እና መልቲላተራል የሆኑ አግሪመንቶችን ያሉትን ሀገር አቀፍ ጥቅም ላይ ለመዋል መሰረት ያለባቸው ስራዎች አሉ። አንደኛው የሀገር ውስጥ የግብአት የእሴት ሰንሰለቱ መጨመር ነው። ያንን ሰንሰራ የኮሜሳ አጋዋ ማርኬት ሚሉትን ፐንቴታርክ መግባት አንችልም። ምክንያቱም የራሳቸው የሆነ የእሴት ጭማሪ መስፈርቶች ስላሏቸው ያንን ኢትዮጵያ ውስጥ ያሉ በቴሌቪዥን በሞባይል ኢንዱስትሪ ማሁን ፕራክቲካሊ ያሉት እነሱ ስለሆኑ እነሱ አያሟሏቸው። ለምን አያሟሏቸው የሚለውን ጥያቄ ነው ትልቁ መመለስ ያለበትና እንደ ሀገር ሰርተን እንደ ሀገር መመለስ ያለብን ጥያቄዎች ለምን ማሟላት አልቻልንም የሚለው ነው። ቴሌቪዥን ከ15 ዓመት በላይ ኢንዱስትሪ ኢትዮጵያ ውስጥ ይኖር፣ ሞባይልም ከ10 ዓመት የሚሞላ ኢትዮጵያ ውስጥ ኦፕሬት እናደርግ፣ መንግስት ጋር መሰረት ከነበረባቸው ስራዎች መካከል አንዱና ትልቁ ስራ ይሄ ነው። የእሴት ሰንሰለቱ እንዴት እንዳሳድገው? የእሴት ሰንሰለቱ ሲያድግ ነው የእሴት ጭማሪ የምናመጣው። ያንን የእሴት ጭማሪ ማምጣት ስንችል ነው ከዛ በቀጣይ እነዚህ ማርኬቶች ላይ በደንብ መጠቀም እንችለው። እነዚህ ማርኬቶች እርግጥ ነው በጣም ፖቴንሻል የሆኑ አላቸው ዘርፎች ቢኖሩ ለእኛ ግን እንደ ስጋት እያየን ያለ ነው። አሁን የነ ኮሜሳ አሁን በስምምነት ላይ የተደረገ ያለና በቅርቡ ተግባራዊ የሚደረገው የአፍሪካ ፍሪ ትሬድ ኤሪያ እሱ በጣም ትልቅ አደጋ ኢትዮጵያን ወይ ኢንዱስትሪ ተጫዋች አደርጋታል ወይም ዳምፒንግ ግራውንድ ያደርጋታል። ሁለት ነው መሃል የሚባል የለውም። በግሎባላይዜሽን ወደድንም ጠላንም የዛ የግሎባላይዜሽን አካል እንደመሆናችን መጠን ራሳችንን ወደዛ ማለማመድ መልቻል ይኖርብናል። ስለዚህ ስጋቱ ከፍተኛ ነው፣ ጥርጣሬው ከፍተኛ ነው። ሊደርስ የሚችለውም ጉዳት እንዲሁ በቀላሉ ዝም የምንለው አይደለም። ነገር ግን ስምምነቶቹ በራሳቸው እንደሚቀርቡት ስጋቶች እውነትም ኔጌቲቭ ነገር ብቻ ያላቸው ናቸው ወይ ብሎ ማየት ደግሞ ያስፈልጋል። አምራቾች ኮምፒቲቲቭነታቸውን ለማሳደግ ለምሳሌ በAFCFTO ኢንፋንት ኢንዱስትሪ ፕሮቴክሽን ሜካኒዝም አለው። ፕላስ እንደ ሀገር ስትራቴጂካሊ ኮምፒቲቲቭ እንሆናለን፣ አምራቾቻችን በእነዚህ ዘርፎች ተወዳዳሪነታቸውን በአጭር ጊዜ ውስጥ ማሳደግ ይችላሉ የምንላቸውን ዘርፎች ወይ ደግሞ ፕሮዳክቶች ኤክስክሉሲቭ ሊስት ውስጥ እያካተትን ፕሮቴክት የማድረጊያ ሜካኒዝም አለው። ሴፍጋርድ ሜካኒዝም አለው። ኢፍ ኢንጁሪ ቢገጥመን የካምፓኒዎች የአምራቾች በዘርፍ ደረጃ ጉዳት ቢደርስብን እንዴት ሴፍጋርድ እናደርጋቸዋለን ብለን የምንወስድባቸው ሜዥሮች አሉ እና እንደው ድፍን ያለ የመወረር አይነት ስሜትም ሊሰማን አይገባም። ይልቁንም እንዴት አድርገን ከዚህ ነባራዊ ሁኔታ ጋር ራሳችንን አለማምደን ወደ ማይቀርብን ዕዳ እንገባለን የሚለውን ነገር ኤክሰርሳይዝ ማድረግ የተሻለ አማራጭ ነው ብዬ ነው የምወስደው። ከዛ ባሻገር ግን ካምፓኒዎች ወይም ደግሞ አምራቾች መስራት ያለባቸው ስራዎች ይኖራሉ። ለምሳሌ በረጅም ማሰብ ይኖርባቸዋል። ክሮስ ቦርደር ማሰብ አለባቸው። ዘመንም ተሻጋሪ አይነት በማምረት ሂደትም በመነገድም ሂደት ማሰብ መቻል አለበት። አንድን ፕሮዳክት አንዴና ሁለቴ ልኬ ከዚህ በኋላ ለሚፈጠረው ነገር ሪስኩ የኔ አይደለም የሚል አይነት አቋም ከወሰድ ገበያ ውስጥ ላይቆይ ይችላል። ስለዚህ እንዴት ነው ሰስቴን አድርጌ በዛ ማርኬት ውስጥ ተቀባይ ነው እንዶ ኢምፖርተሬን ከኔ የሚረከበውን አካል አሳምኝ መቆየት የምችለው? ስትራቴጂ መንደፍ አለበት። ሁለተኛ የሰው ኃይል ከማጎልበት አንፃር መንግስት ከሚሰራው የሰው ኃይልን የማሳደግ ስትራቴጂዎች መንገዶች በተጨማሪ ፕራይቬት ሴክተሩ ማገዝ መቻል አለበት ወይም ደግሞ መሳተፍ መቻል አለበት።
በኮሚሳት ሳታፊነታችን የምንታወቅበት ሌላው የኤክስፖርት ዘርፍ በአውቶሞቲቭ ነው። ፍራንኮ ኢቲ የተባለ አገር በቀል የአውቶሞቲቭ ኩባንያ የተለያዩ የጭነት መጠን ተሸካሚ ካሚዮኖችን ወደ ኬንያ ሱዳንና ኡጋንዳ ይልካል። የኩባንያው ባለቤትና ስራ አስኪያጅ ሲሆኑ የአገር ውስጥ አምራች ለጋ ኢንዱስትሪዎች እስኪጠነክሩ መንግስት ከለላና ጥበቃ ማድረግ አለበት ሲሉ መንግስትን ያሳስባሉ። በአሁን ጊዜ ዓለም ሁሉ የፕሮቴክሽን ጊዜ ነው። ማንም አሳልፎ የሚሰጥ የለም። እኛ ይሄ እኔ ለቃሉም ይቀርታ World Trade Organization እየተባለ እያንዳንዱ የራሱ ማርኬት ፕሮቴክት እያደረገ ነው ያለው። እኛ ከምንም በላይ ኬት ተነስተንስ ምን ስላለን ነው እኛ እዛ ውስጥስ መግባት ምንችለው? አቅሙም የለንም ያሉት ድርጅቶችም ይሄንን የሚሆን አይደለም። በጣም እንደ ማንኛውም ትልልቅ አገሮች የራሱን ኢንዱስትሪ በተዘዋዋሪ መንገድ በቀጥታ መንገድ ፕሮቴክት እያደረገ ነው። አውሮፓ ውስጥ ብትሄድ አሁን ዩሮ 6 መኪና ካልሆነ መግባት አይችልም ብሏል። ስለዚህ ይሄ ምን ማለት ነው? ፕሮቴክት እያደረገ ነው። ወተትም ብትወስድ የእርሻውንም ይሄንን ነገር ነው። እኛ ከምንም በላይ ይሄን ነገር ሃይላይት ማድረግ አለብን እና መንግስት በጣም ፕሮቴክት ማድረግ አለበት። ሁለተኛ ነጥብ ፕሮቴክት ሌላው ምንድነው? የመንግስት ግዢዎች ጠቅላላ ከሀገር ውስጥ መሆን አለባቸው። የሀገር ኢንዱስትሪ ደርሷል። ህጉና ጨረታ ሲወጣ ራሱ ፎብ ተብሎ ነው የሚወጣው። ሆን ተብሎ ፎብ ማለት ምን ማለት ነው? ከውጪ ይምጣ ማለት ነው።